ከቢዝነስ ዘገባዎቹ ጋር ወንድሞ አዱኛ ነኝ አብራችሁን ቆዩ ወደ ቀዳሚው የሀገር ውስጥ አጭር መረጃ እናልፋለን የኢንዱስትሪዎችን የግባት አቅርቦት እጥረት ለመፍታት በቅንጅት እየሰራ መሆኑን የኢትዮጵያ ኢንዱስትሪ ግባት ልማት ድርጅት ገለጸ የአምራች ኢንዱስትሪ የግባት ተግዳሮቶች ላይ የተካሄደን ጥናት በውይይት ለማዳበር ያለመ የባለድርሻ አካላት የምክክር መድረክ ባዳማ ተካሂዷል የኢትዮጵያ ኢንዱስትሪ ግባት ልማት ድርጅት ዋና ስራ አስፈጻሚ የሽመቤት ነጋሽ በዚህ ወቅት እንደገለጹት ተቋሙ ግባት የማቅረብ ተልኮን በተሻለ መግለጫ የሚያስችሉ ተግባራትን በማከናወን ላይ ይገኛል ብለዋል በተለይ በአሁኑ ወቅት ለኢንዱስትሪዎች ና ማኒፋክቸሪንግ ዘርፍ ከአቅም በታሽ ማምረት ትልቁ ምክንያት የሆነውን የግባት አቅርቦት እጥረት ለመፍታት በሚሰራው ስራ ላይ ባለድርሻ አካላት ሚና የጎላ መሆኑን ተናግሯል ድርጅቱ ድርጅቱ ያሉትን ችግሮች በጥናት መለየትና በመለየት የገለጹት ዋና ስራ ይህ ምላሽ የሚያገኘው የኢንዱስትሪ ማኒፋክቸሪንግ ዘርፍን መዋቅራዊ ሽግግር ለማሳካት እንዲሁም ምርትና ምርታ ማንዴታቸውን በዘላቂ ለማረጋገጥ ስንችል ነው ብሏል። የኢትዮጵያ አምራቾች ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ሚልኬ ሳጃ በበኩላቸው የግባት እጥረት የአምራይ ዘርፉን እየተፈታተኑ ከሚገኙ ተግዳሮቶች ውስጥ ቀዳሚ መሆኑን ተናግሯል። የአምራይ ዘርፉ ያለበትን የግባት አቅርቦት ችግር እንዲሁም የምለዋውጫ ዛሬ የሰለጠነ የሰው ኃይል ተያዥ ችግሮችን በመፍታት የማምረት አቅማቸውን ለማሳደግ እየተሰራ ይገኛል ብሏል ዘገባው የኢትዮጵያ ዜና አገልግሎት ነው ከውጭ ወደ አጭር መረጃችን ስናልፍ ደግሞ የቻይና የኤሌክትሪክ መኪና ተወዳዳሪነታቸው እያየለ በመምጣቱ በገበያው ተፈላጊነት ይቀንሷል ሲል የጀርመኑ የቅንጡ መኪና አምራች ካምፓኒ ፖርሽ አስታውቋል አሁን ላይ የዓለም የኤሌክትሪክ አውቶሞቲቭ ገበያ ተለዋጭ መሆኑና በአውሮፓ ገበያ ፍላጎት ማለስ ከቻይና ምርቶች ባለፈ እንዳንድ ችግር የሚታይ ነው ብሏል በዚህም ካምፓኒው በያያዝ ነው የፈረንጆቹ 224 ለገበያ ያቀረባቸው ታይካን የተሰኙ የኤሌክትሪክ ተሽከርካሪ ሞዴሎች ሽያጭ አምና በተመሳሳይ ወቅት ከነበረው የ47 በመቶ ቅናሽ አሳይቷል ያለው እንደ ዩሮኒውስ ዘገባ በካምፓኒው ታሪክ ከ10 ዓመታት ወዲህ ዝቅተኛው ሽያጭ ሆኖ መመዝገቡን በተለይ በቻይና ገበያ የገጠመው የፍላጎት ማነስ ከፍተኛ መሆኑን ጠቁሟል የፖርሽ ኩባንያ የሆነው ቮልስዋገንም ተመሳሳይ ክል ገጥሞታል ያለው ዘገባው በሶስተኛው ሩብ ዓመት የሽያጭ ምጣኔው 15 በመቶ ዝቅ ማለቱን በዘገባው ጠቅሷል የቻይና የኤሌክትሪክ ተሽከርካሪ በምርቶቻቸው ላይ አዳዲስ ገጽታዎችን በማከል ና በርካሽ ዋጋ ገበያውን በሚቀላቀላቸው በብዙሀኑ ዘንድ ተፈላጊ የሆኑ መጥተዋል ሲል አስታውሶ የዘገበው ሂሮኒውስ ነው የተከበራቸሁ ተመልካቾቻችን ለምሽት ያዝናቸው የቢዝነስ ጉዳዮቻችን የተመለከታችኋቸውን ይመስሉ ነበር ከዘገባዎቹ ጋር ወንድሞ አዱኛ ነበርኩ ሰናይ ምሽት